ሰላም እንኳን ደህና መጣችሁ ወደ ቻናላችሁ አዲስ የመጣችሁ እናንተንም እንኳን ደህና መጣችሁ ማለት ፈልጋለሁ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ ሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ዛሬ ማለት ነው የፀጉር የምጠቀመውን ነገር በብዛት ማለት ነው የሰራኋቸው አሉ። በተደጋጋሚ ራሱን ነው የምጠቀመው። አሁን ቸፔ ፓውደሩን አቁሜ ቸፔ ወይል ነው የምጠቀመው። እሱን ብቻ ነው እንጂ ሁሉ ጊዜ የሚያው ነው የተለየ ነገር ስለማላደርግ ነው የማላሳያችሁ ማለት ነው። ስለዚህ ዛሬ ያው ይዤላችሁ መጥቻለሁ። እኔም በጣም ጠቅሞኛል ፀጉሬ ያው እንደምታዩት ማለት ነው። እስኪ በአጭር ቪዲዮውን መጀመሪያ የነበረበትን አሳያችኋለሁ። አሁን ፀጉሬ ያው ትንሽ ደረቅ ብሏል። ፍሪዝ አድርጌው ነበረ ለዛ ነው እንጂ በጣም ለውጥ አለው ላችሁ እንደምታዩት። አሁን ውሃ ሲነካው ታያላችሁ በጣም ማለት ነው። ይውላችሁ ዳርዳሩም እኩል ነው። ይሄ ግንባሬ ማለት ነው ምን ሚሽሽ ነገር የለው። የፊቴ ማለት ነው ጥቁር አዝሙዱ ነው የምጠቀመው ስለ እውነት ማለት ነው። አንደኛ ሽበቱንም ማለት ነው አጥፍቶት ይሁን እኔ ቶሎ ስለምጠቀመው ያው እያለበሰው እየሸፈነው ይሁን አላውቅም። ያው በተለይ እዚህ አካባቢ በጣም ሽበት ነበረብኝ። የለም አጥፍቶት በታምር ተነጭራሹ ሊያጠፋ አይችልም። ይሄንን መጀመሪያም ተናግሬያለሁ። ግን ያው ቶሎ ሳደርገው ይሸፍነዋል መሰለኝ። እንደገና ግን ባለበት አቁሞልኛል፣ ሌላ ቦታ አልወጣም። ይሄ ነው ትልቁ ጥቅሙ ማለት ነው። ይጠቅማችኋል። እንግዲህ ያላያችሁ ገብታችሁ እዩ የሽበቱን። ፀጉሬን ማድረገው አሁን አሳያችኋለሁ ምን እንደማደርግ። ከዛ በትንሹ ስታጠብ ምናምን ያለው ማለት ነው የምጠቀመው ኮንዲሽነር ትረስሚ ኮንዲሽነር እና ሻምፖ ነው። ትንሽ ፀጉሬ ያሳሳል እሱም ማለት ነው። እኔ ግን ፀጉሬ የእውነት ነው የምነግራችሁ በቃ ብዛቱ ውሃ ሲነካው በጣም እንዴት ታክላለች። ያው ኮንዲሽነሩ ምኑ ሲሆን ቶሎ ብዬ በዛው ሰዓት ወዲያውኑ ማለት ነው ይኸውላችሁ የምጠቀማቸውን አሁንም እዚህ የሉም እነዚህ ናቸው ፍሪዝ ማድረግባቸው። እሱ ብቻ አይደለም እውነቱን ለመናገር ማለት ነው። ከዚህም ትንሽ እጠቀማለሁ። ይሄ በጣም እንዲያብረቀርቅ ያደርገዋል። ከዚህም ጄል ትንሽ እጠቀማለሁ። እንደዚህ ያደረኩ ነው የሚያምር። ከዛ ማለት ነው ልክ ፍሪዙ ከደረቀ በኋላ የሎሚ እንትን አለኝ አስፕሬ አለኝ። እሱን እነፋበታለሁ። ወይ ነው እንደ ቅባትነትም አለው ግን እሱን እነፋበታለሁና የሆነ እንዲህ ያለ ይሆንልኛል። ስታዩትም ደግሞ እንደምታዩትም ይሄ ማለት ነው ብዙ ጊዜ ቪዲዮ ላይ እንደምታዩት ማለት ነው ይሆናል። አሁን ስታጠብ ታዩታላችሁ። እንዱ ውሃ ሁሉ ጊዜ እየተነከራችሁ አትሆን እንጂ ውሃ ሲሆን እንዴት ፀጉሬ እንደሚያምር ብታዩ በቃና ላሳያችሁ ቀጥታ ምን እንደሚያስፈልገን አሳይቼ እንትን ብያዘጋጅቼ ሊቀባስ ደግሞ ይውላችሁ የሚያስፈልገን ማር ቸፔ ዌል የሚያስፈልገን ማር ቸፔ ዌል አቮካዶ እንቁላል ሙዝና እርጎ ነው። እነዚህ ማለት ነው ቸፔ ፓውደሩንና ማሩን አንዳንድ ማንኪያ ነው የምጠቀመው። እርጎ አያችሁት በኢትዮጵያ ስኒ የቡና ስኒ አንድ ነው የምጨምረው። እንቁላል አንድ አቮካዶ አንድ ሙዝ አንድ ጨምሬ ይሄ አሁን ለሁለት ጊዜ ነው የምጠቀመው። ዛሬ አዘጋጀዋለሁ አይደል? ግማሹን ዛሬ ተጠቅሜ ግማሹን ደግሞ በማያስነፍስ ንፋስ በማያስገባ አየር በማያስገባ እቃ ከድኛ አስቀምጥና ከዛ በሳምንቱ ማለት ነው በየሳምንቱ አሁን እየተጠቀምኩ ያለሁት ይሄንን ነው። ቸፔውን ለጊዜው አቋርጫለሁ። ለምን ፀጉሬ በጣም እየሳሳ ሄደ። እኔ ከበፊትም እንግዲህ የምትከታተሉ ሰዎች ፀጉሬ እንዲሳሳ እንደምፈልግ ነግራችኋለሁ አይደል? አሁን ግን በቃ እንደምፈልገው ስለሆነልኝ ማለት ነው አቁሜዋለሁ። ያው መልሶ ደግሞ ወደ ብዛቱ ወደ መከርደዱ ሲሄድ ደግሞ እንደገና ጀምረዋለሁ ማለት ነው። አሁን ለጊዜው ይሄን በየሳምንቱ ነው የምጠቀመው። የሩዝ ውሃ አሳየን ያላችሁኝ ሰዎች አላችሁ። የሩዝ ውሃ ለኔ ፀጉር ስላልተስማማኝ አልጠቀምምና ዝም ብለሽ አሳየን ካላችሁኝ እኔ ጋር ሳልሞክር አሳያችኋለሁ እንጂ በዚህ ምክንያት ነው የሩዝ ውሃ በጣም ብዙዎቻችሁ ጠይቃችሁኛል። ግን እኔ አልጠቀመውም። ትንሽ የኔ ፀጉር ከርደድ ያለ ስለነበር አሁን እንደምታዩት አልነበረም። በጣም ቀለሙ የሆነ ሂና ተቀብቼ በጣም አበላሽቶብኝ ነበርና ግን ዝም ብለሽ አሳየን የምትሉኝ ከሆነ አሳያችኋለሁ። አሁን እናዘጋጅና እንቀባ። ያው
እነዚህም ሁለቱን ሻያ በተርና ቪታሚን ኢ ከፈለጋችሁ ካላችሁ አስገቡ ከሌላችሁ ደግሞ ችግር የለውም እዚህ ጋር ሙዙ ማለት ነው በጣም የበሰለ ቢሆን ይመረጣል ካልሆነም ችግር የለውም አንድ ሙዝ ተጠቀማለሁ እንዳልኳችሁ ይሄን ለሁለት ጊዜ ነው የምጠቀመው ይሄንን አልጥለውም ታውቃላችሁ አይደል ከዛ እንቁላሏንም አንዷን ነው የምጠቀመው ከዛ አቮካዶ ያያችሁት እንትን ውስጥ አስገብቼው ነው ውስጡ ጥቁር ቢሆንም ፍሪጅ ውስጥ በረዶ ቤት ነበር የነበረው ስለዚህ ያያችሁት እንደዚህ ያረኩ አስገባዋለሁ ወደዚህ እንዲታያችሁ ማለት ነው እንደዚህ አርጌ በረዶ ቤት አርጌው ነው እንዳይበላሽ ማለት ነው ቆርጬ እንደዚህ አያችሁት ለቀቀ በጣም በረዶ ሰርቶ ነበረ አሁን ትንሽ ጊዜ በፊት ነው ያወጣሁት እና ቃስ አርጌ ግን እንደዚህ አርጌ ያደርገዋለሁ አንድ አቮካዶ ካደረጋችሁ ማለት ነው ይበቃችኋል ፀጉሬ የእውነት ማለት ነው እንግዲህ ያያችሁ እስኪ አዳዲስ ለመጣችሁ አሳያችኋለሁ ከዚህ ማለት ነው 100% በሚባል ሁኔታ ነው ለውጥ ያለው ግን ሳስቷል ማለት ያው እኔ ስለምፈልግ ማለት ነው እና ይሄ በጣም አሪፍ ነው እኔ ወድቻለሁ ቸፔ ወይሉ እንጠቀማለሁ ከዛ ማር አንጠቀማለሁ ጥቅሙን ያለውን ጥቅም ማለት ነው የሁሉንም እስኪ በጽሁፍ ለማስገባት ሞክራለሁ ዛሬ ማለት ነው እያያችሁ ከፈለጋችሁ እና አንድ ነገር ልንገራችሁ ከፈለጋችሁ ነው የምትጠቀሙት እኔ እዚህ ምሰራውን እያስገደድኳችሁ ወይንም በግድ ተጠቀሙ አይደለም እኔ ይሄንን እንጠቀማለሁ የፈለገ ሰው ይጠቀም ነው አይደል ጓደኞቼ የአቮካዶ አጨመላልቆኛል ያ አሁን እንግዲህ አበጥሬ መጥቻለሁ በቃ አሁን ቀስ ብዬ ቀባለው ቪዲዮ ሊረዝምብኝ ነው እንግዲህ ውስጡን ቀስ እያደረኩኝ ቀባለው ያው እንግዲህ ቅስቃሴው ራሱ ማለት ነው እንዴት ደስ እንደሚል አሁን ይበቃኛል ይሄንን እንዲህ እየጠረኩ ማለት ነው ይሄን አስነካዋለሁ ለምን ይወርዳል አሁን ትንሽ ማለት ነው ውሃ ይሆነ ነው የሚሄደው ሁላችሁም እንደዚህ ተጠቀሙት በጣም ለኔ ተስማምቶኛል በተለይ የፊቴ በዛ ላይ ትንሽ የኔ ፀጉር ብዙ ነው አሁን ይሄንን የቀረኝ ጫፍጫፉን አደርጋለሁ ልሰናበታችሁ ብዬ ነው በጣም ነው የምወዳችሁ በጣም ትወዱታላችሁ አሁን ምን አደርጋለሁ መሰላችሁ በነገራችን ላይ ተመልሼ የመጣሁኝ በጣም ይቅርታ እናንተ ናችሁ ይሄ ጥፋት እናንተ ነው ሰዓት 19 ስለምትሉኝ ተቻኩዬ ማለት ነው የምታቆዩት አሁን እኔ ራሱ ማለት ነው አያችሁ እንደዚህ አፍኘዋለሁ በላስቲክ በውስጥ ፍን በሚያደርግ ላስቲክ እንደዚህ በጣም ጥብቅ በሚያደርግ ጥብቅ አድርጎ በላስቲክ አድርጋለሁ ይሄን ሙቀት እንዲሰማው ማለት ነው ይሄን አድርጋለሁ እኔ አሁን ራሱ ማለት ነው 45 ደቂቃ ምናምን አልፎታል በጣም እኔ እስከ 2 ሰዓት ምናምን አቆየዋለሁ እናንተ ግን ሰዓት ከሌላችሁ እስከ ቢያንስ ለ45 ደቂቃ ጥንቅላችሁ ላይ መቆየት አለበት ሳትታጠቡ ማለት ነው ከዛ በታች አታቆዩት ለምን መቀባታችሁ ላይ ቀር ያን ያህል ሰዓት ታቆዩት እኔ እስከ 2 ሰዓት ማቆያለሁ ሰዓት
ያለው ሰው እስከ 2 ሰዓት ከዛ በላይ እስከ 3 ሰዓት የምታቆዩት ምንም ችግር የለውም። ይሄን ልነግራችሁ ነው የመጣሁት። ከዛ ከቻልኩኝ ስታጠብ ምናምን ትንሽ አስገባላችኋለሁ ከታጠብኩም በኋላ ካልሆነ ግን ባባይ አደርገዋለሁ። አሁን ልክ እንደዚህ ሲሆን ማለት ነው ሲደርቅ ይሆን የሚያምር የሚመስል በጣም ብዙ ፕሮዳክቶችን እጠቀማለሁ። አሁን ኮንዲሽነሩ እንደዚህ ልክ እንደዚህ ብቶ አፍሮ ነው የሚሆነው። በዛ ላይ እንደዚህ አጭር ይሆንና አፍሮ ነው የሚሆነው። አሁን የተለያዩ ፍሪዝ ማድረጊያዎችን ተጠቅሜ ፍሪዝ አደርጋለሁ። ያምርብኛል ማለት ነው።